የኢቢኤስ ቴሌቪዥን የቅዳሜ ከሰዓት የመዝናኛ ፕሮግራም አዘጋጇ በርካቶች የሚወዷት የሚያቋት ብርክታ የታስናቀ ከዚህ ቀደም በጋብቻ ከባለቤቷ ጋር መተሳሰሯ ይነገራል ከባለቤቷ ዳኒኤል ጋር እንግዲህ በጋብቻ ከተሳሰሩ በኋላ በኤቤስ ቴሌቪዥን ፕሮግራም አቅራቢነት ቀጥላ አሁን ደግሞ የልጅናት መሆኗ እየተነገረ ይገኛል ነገር ግን በርካቶችን ያነጋግረውና እኔም ያስገረመኝ ኮመንት ኢቢኤስ ከመላጣ ሰው ውጭ ጋብቻ ወይ የሚሉ በርካታ ሀሳቦች ተነግረዋል በነገራችን ላይ መላጦች ሴቶችን በመማረክና በማግባት ቀዳሚ ናቸው ይባላል እጅግ በጣም በሚገርም ሁኔታ ሴቶችን በመማረክ በማግባት በሀብትም አንቱ ይባላሉ እና ብዙ እንግዲህ ታዋቂ ሴቶች ሀብታም ወንዶችን እንደሚያገቡ ይታወቃል የሆነው ግን ብርክታይት አስናቀ የጋብቻ ስነስርዓቷን ከአራት ዓመታት በፊት ፈጽማ ነበረም የኢቤስ ቴሌቪዥን የቅዳሜ ከሰዓት አቅራቢዋ ተጫዋቿና በተለይ ደግሞ ከሰዎች ጋር መልካም አላት የምትባለው እንደ ሌሎች ኢቤስ አዘጋጆች ሳትቀብጥ ቀብጥ ሰት ነገር ግን ፕሮግራሙን መዝናኛ እንደመሆኑ መጠን አዝናኝ ፕሮግራም ያደረገችው ብሮክታየት አስናቀ በትላንትና ሁለት በተለያዩ ማህበራዊ መረጃዎች እንዲሁም የራሱ አንድረገጽ ለማጣራት የሞከርንበት መረጃ ሰምተናል ይህቺው የኢቤስ ቴሌቪዥን የቅዳሜ ከሰዓት ፕሮግራም አዘጋጅ በተለይ በሁሉም ፕሮግራም አዘጋጆች ዘንድ የምትወደደውና ቅዳሜ ከሰዓትን ውብ ካደረጉ የፕሮግራም አዘጋጆች መሀል አንዳ የሆነችው ብሮክታዊታስናቀ ተወዳጅናት በኢቤስ ቤተሰብም በኢቤስ አዘጋጆች ዘንድም እናም እንግዲህ የሰርጓ ፕሮግራም ልዩ ነበረ ቤቢ ሻወሯም ፕሮግራም ያማረ እንደነበረ በርካቶች ሲገልጹ ቆይተዋል የቤቢ ሻወሩ ከፍተኛ ውጭ የወጣበት በርካታ አርቲስቶች የታደሙበት የኢቢኤስ ቴሌቪዥን ክሩ የተገኘበት ድል ያለ የቤቢ ሻወር ፕሮግራም እንደነበረ ተገልጿል አሁን ደግሞ ብርክታ የታስናቀ የሴት ልጅ እናትሆናለች በርካቶች እንኳን ደሳለች ብለዋል ኢቢኤስ ቴሌቪዥን የቅዳሜ መዝናኛ ወይም የቅዳሜ ከሰዓት አዘጋጃ ብርክታ የታስናቀ የሴት ልጅናት በመሆኗም ብዙዎቹም የሚወዳትና የሚያድንቋት በተለይ ቤስ ቴሌቪዥን ሰፊ ክሮ አለው የቅዳሜና እሁድ መዝናኛ አዘጋጆች ከዛም ውስጥ በርካቶቹ እንኳን ደስ አለሽ የሚሉ መልክቶችን በማህበራዊ ሚዲያ አሰራጭተዋል ብርክታ የታስናቀ ተወዳጅና በተለይ ብዙ ጊዜ በኢቤስ ከሰዓት የምናቃት የኢቤስ ቴሌቪዥን ጋዜጠኛና አቅራቢናት እነዚህ የቤስ ቴሌቪዥን ተወዳጅና ብዙዎቻችን የምንወዳቸው የቀዳሚ ከሳት አቅራቢዎች የነሱ ጉዳይ ብዙዎቻችን የምንከታተለው ነውና በተለይ የመዝናኛው ሰዎች የመዝናኛ ኢንዱስትሪ ሰዎችን ግለታሪክ ታሪክ ብናቀደስ ይለናል ሌላኛው እንግዲህ ኢቤስን በቅርቡ የተሰናበተችው በአሜሪካን ሀገር ከባለቤት ሀገር ኑሯን ዘላቂ አድርጋ የጀመረችው የኢቤስ ቴሌቪዥን ተወዳጇ የእሁድ መዝናኛ እንዲሁም በርካቶች ከቤታቸው ከኑሯቸው ተፈናቅለው አሊያም ተቸግረው የሚገኙ ሰዎች እንዲረዱ የምታደርገው ቃል ኪዳን እሷም እርጉዝ ናት የሚሉ መረጃዎችን አድምጠናል ወደ አሜሪካ ኑሯን ጠቅልላ መሄዷ ይታወቃል እንግዲህ ቤስ ቴሌቪዥን ውስጥ በርካቶቹም መላጣ ላይ ይሳካላቸዋል ሴቶቹን እስቶቹ መላጣ ይጠብሳሉ ይባላል አሁንም እንግዲህ የብሩክ ተታስናቀ ባለቤት አቶ ዳኒኤል መላጣ መሆኑ ብዙዎችን አስገርሟል ሌላው አነጋገሪው ጉዳይ በኢቢኤስ ቴሌቪዥን ጉዳይ ከሰሞኛ ሲወራ እንደነበረው ብዙዎችም ሊያ የጠፋ ሲሉ የነበረው ሊያ በወሊድ ምክንያት ቤቷ ትገኛለች እንግዲህ አራስም ጭምርናት ሌላው ባለቤቷ የሊያ ባለቤት በኢቤስ ቴሌቪዥን ውስጥ በፕሮግራም ዝግጅት ክፍል ውስጥ የሚሰራ ሲሆን እንግዲህ ከካሜራ ጀርባ ያሉ ሰዎች ደግሞ ብዙ ጊዜ በቴሌቪዥን አይታዩም ባለቤቷ ግን በስራው ላይ ይገኛል የኤቤስ ቴሌቪዥን ሰዎች በበረካቶች ዘንድ ተወዳጆች ናቸው እነ ዮኒ እነ ከሰዓት ስንገልጽ ደግሞ አንደኛው ዮኒ ነው ሁለተኛው በተለያየ ፕሮግራሞች የምናቃቸው የነ ዳኒ ግዛው የነ መቅደስ ደበሳይ የነ ሉላ ህይወታቸው ብዙ ጊዜ ከስራ በኋላ ምን እንደሆነ ብዙዎች ማወቅ ይፈልጋሉና እንግዲህ ዳንኤልም በቅርቡ ከኤቤስ ቴሌቪዥን ተሰናብት ይሆን በሚል በርካቶች ይህንን ጉዳይ በሶሻል ሚዲያ ሲያንሸራሽሩት ቆይተዋል ዳንኤል ተገኝ ከቅርብ ጊዜ አቶ በኤቤስ ቴሌቪዥን የእሁድ መዝናኛ ፕሮግራም ላይ ከፕሮግራሙ ጋር እየተዋሃደ ፕሮግራሙን እንዲያምር ውብ እንዲሆን እያደረገ ያለ አሁን ደግሞ ከመቅደስ ደብሳይ ጋር ልክ እንደ እግር ኳስ ተጫዋቾች የሚገርም መናበብ እያሳዩ እሁድን ከሰዓትን ውብ ያደረጉት ዘውትር ደግሞ በዛ በሚገርም ዳንሱ የኢቤስ ቴሌቪዥንን ተመልካቾች የበለጠ የሚያዝናናና ዘውትር የሚያስደስት ነው በነገራችን ላይ ዘውትር ከኢቤስ ቴሌቪዥን በብዙ አቅምና በብዙ ችሎታው የሚወደድና የሚደንቅ ነው ምናልባትም ኢቤስ ቴሌቪዥን ላይ ወይም ካሉ ፕሮግራሞች በራሱ አዋርድ ቢዘጋጅ ዘውትር ደስ አለኝ ደስ በሚል ሁኔታ የሚያሸንፍ ይመስለናል ያሉ በርካቶች ምክንያቱም በሁሉም ዘርፍ የተሳካለትና የተዋጣለት የሚባል ነው ቋንቋ ይችላል ቢትቦክስ ይችላል በዛ ላይ ደግሞ ፕሮግራም ሆስት ሲያደርግ ያዝናናል ይህ ደግሞ ሁለ ገብ የሆነው የቴሌቪዥን ፕሮግራም አዘጋጅ በብዙዎች ዘንድ ተወዳጅነትን አግኝተዋል ሌላኛዋ መቅደስ ናት መቅደስ ደብሳይ እንግዲህ አንዳንድ ጊዜ ትቀብጣለች አንዳንዴ ደግሞ ምን ነካት የሚያስብል ሲሆን አንዳንዴ በማዝናናቱ ዝራዝር ደረጃ እጅግ በጣም ጎበዝና ተወዳጅ እንስት ናት። ከናው ቴሌቪዥን ጀምሮ የተለያዩ የቴሌቪዥን ስራዎችን ሰርታለች ፕሮግራሙ ስትመራም ንግግር ላይ በጣም ጎበዝናት ነገሮችን በሚገባ ማስረዳትና ማብራራት ትችላለች ይህም ደግሞ እጅግ በጣም የተወደደላት የፕሮግራም አመራር ክህሎቷ ነው ከአስፋው መሻሻ ጋር ጀምሮ አሁን ድረስ ኤቤስ ቴሌቪዥንን እንግዲህ እሁድ ከሰዓት ፕሮግራምን አንቱ ለመባል ከሚበቁ ወይም ደግሞ ቀጥ አድርገው ከያዙት አዘጋጆች መሀል አንዷ ናት። ሌላኛው እንግዲህ ከእሁድን በኤቤስ ፕሮግራም አዘጋጆች ሉላን ብናነሳ ሉላ ደግሞ እጅግ በጣም ተወዳጅ ሞዴሊስት እንዲሁም የፕሮግራም አዘጋጅ ናት በተለየ ቀዳሜ ከሰዓት ፕሮግራም ዋና አዘጋጅ በመሆንም በኤቤስ ቴሌቪዥን ሰርታለች በሳቄታነቷ እንዲሁም ከሰዎች ጋር ተግባቢነቷ የተለየ ፍቅርና አክብሮትን ሰጥቷታል ከሰያት ድምስ ይገም የቅርብ ወዳጅነት አላቸው እጅግ በጣም እህትማማች በሚመስል ደረጃ ይዋደዳሉ ይቀራረባሉ እነዚህ የቴሌቪዥን ፕሮግራም አዘጋጆች እንግዲህ ሉላን መቅደስ ደበሳይን አነሰንላችሁ ዳንኤል ተገኝ ጨምሮ ዘውትር ደሳለኝንም እያነሳሳን ቆየን ሌላው እንግዲህ የትዝታችን በኤቤስ አዘጋጅ የሆነው ዮናስ ነው ዮናስን እንግዲህ አንስተን ስለ ዮናስ አለመናገር ይከብዳል እና ዮናስ በብዙ መልኩ ኢቤስ ቴሌቪዥንን ቀጥ አድርጎ ከያዙ ሰዎች እንዲሁም ጸዲ ጸዲና ዮኒ እጅግ በጣም የቅርብ ወዳጆች ናቸው በተለያየ ስፍራዎችም ከኢቤስ ቴሌቪዥን ስራ ባሻገር በሚገርም ጓደኝነት አብረው የዘለቁ በቴሌቪዥን ደረጃም ቅዳሜ ከሰዓትም እኩል በመናበብ የሚታዩ የሁድን የቅዳሜ ከሰዓት ፕሮግራም አዘጋጆች ናቸው የእነሱ መናበብ ለየት ይላል ምክንያቱም እንደዚህ በውጭም በውስጥም በሁሉም ምናልባትም ልክ እንደ ትዳር አጋሮች አንዳንድ ስፍራዎች ሲሄዱ በስራ አጋጣሚ ሲሆኑ በጣም በሚገርም ቅብ መግባባት ቀልድ በዚህ ደረጃ ሰዎች ይግባባሉ እስኪባል ድረስ የሚግባቡ ወዳጆች ናቸውና ያው ጸሊ በ ከታዲያስ አዲስ ፕሮግራም ወደ ኢቤስ ነው የመጣችው የኢትዮጵያ ቴሌቪዥን ላይ ያሉ ከዮኒ ጋር ይግባባሉ ኢትዮጵያ ቴሌቪዥን ይሰሩ ነበረ ዩናስም ጸዴም በዛ ምክንያት እንግዲህ እስካሁን ድረስ አብሮ የዘለቀው የስራ ጓደኝነታቸውና እንዲሁም ከስራ ውጭ የሚገርም ጓደኝነታቸው ደስ ይላል ኢቤስ ቴሌቪዥን በአጠቃላይ ክሩ ደስ የሚል ስራ ይሰራል ከባለቤቶች ጀምሮ በኢትዮጵያ ውስጥ ከፍተኛ ተጽዕኖ ፈጥሯል የመጀመሪያው ሳተላይት ቴሌቪዥን ጭምርም እንደሆነ ይታወቃል ለዛሬ በቃን አዳዲስ መረጃዎችን ይዘንላችሁ እንመጣለን